ሰላም ሰላም ተማሪዎች እንዴት ናችሁ? ሰላም ናችሁ? ሻውን ላይ ዛሬ የ8ኛ ክፍል ዩኒት 4 ፓርት 2 ፈንክሽን ኦፍ ኢንተግመንታሪ ሲስተም ኤንድ ሜጀር ስኪን ዲዚዝስ ኤንድ ዲስኦርደርስ የስርዓተ ቆዳ ተግባራትና የቆዳ በሽታዎች የሚለውን እናያለን ማለት ነው። ኢንተግመንታሪ ሲስተም አራት ኮምፖነንቶች አሉት፣ አራት ክፍሎች አሉት ብለናል። ስኪን የመጀመሪያው ስኪን ነው። ሄር ወይም ጸጉራችን የምንለው እንደገና ኔል ጥፍራችን እና ግላንድ እነዚህ እጢዎች የምንላቸው ናቸው ማለት ነው። ኦኬ የመጀመሪያው ስኪን ነው። ይሄ ቆዳችን ምንድን ነው? ቆዳችን ሰርቭስ አስ ኢንክሎዚንግ ባሪየር ነው። ምን ማለት ነው? ለሰውነታችን ዝግ የሆነ ሽፋን ነው ማለት ነው። እንደ ሽፋን ነገር ያገለግላል ማለት ነው። ፕሮቫይዲንግ ኢንቫይሮንመንታል ፕሮቴክሽን ከኢንቫይሮንመንት ይከላከልልናል ማለት ነው። ከአካባቢ ሰውነታችን ይጠብቀዋል። ከአንዳንድ ከበሽታዎች ሊሆን ይችላል፣ ከሙቀት ሊሆን ይችላል፣ ከቅዝቃዜ ነገሮች ሊሆን ይችላል ማለት ነው። እንደገና ሬጉሌቲንግ ቴምፕሬቸር ነው። የሙቀት መጠንን ይቆጣጠራል። ፕሮዲዩሲንግ ፒግመንት ኤንድ ቫይታሚን ዲ እነዚህ ፒግመንት እና ቫይታሚን ዲዎችን ያመርታል። እነዚህ ቀለም እና ቫይታሚን ዲዎችን ያመርታል ማለት ነው። ማነሱ ስኪን ሴንሰሪ ፐርሰፕሽን ኤንድ ሆሞስታሲ ይህንንም ፈንክሽን ያደርጋል ማለት ነው። ምንድነው እሱ? የስሜት ተቀባይነት እንዲኖር ያደርጋል ማለት ነው። እንደገና ስኪን የምንለው ኮንቴን ኔምበር ኦፍ ሴንስ ኦርጋንስ ነው። ዊች አር ሴንስ ኦፍ ተች፣ ቴምፕሬቸር፣ ፕሬዠር ኤንድ ፔን። እነዚህ በርካታ የስሜት ህዋሳትን ይይዛል። እሱ ሴንስ ኦፍ ተች የምንለው የመንካት፣ ቴምፕሬቸር የሙቀት መጠን መቆጣጠር፣ ፕሬዠር እነዚህ ግፊት እና ፔን እነዚህ ህመሞችን እነዚህን እንደነዚህ አይነት ኦርጋኖችን ኮንቴን ያደርጋል ማለት ነው ስኪን የምንለው ቆዳችን። ሁለተኛው ኢንተግመንታሪ ሲስተም ኮምፖነንቱ ሄር ነው፣ ወይም ጸጉር የምንለው ኢንሱሌት ዚ ሂውማን ቦዲ ነው። ምንድን ነው የሚያደርገው? ሂውማን ቦዲን ከቨር ያደርጋል ማለት ነው። የሰውን አካል ከቨር ያደርጋል፣ ኢንሱሌት ያደርጋል ማለት ነው። እንደገና ሁለት ፈንክሽኖች አሉት፣ ሁለት ተግባራት አሉት። የመጀመሪያው ተግባር ፊዚካል ባሪየር ቢትዊን ዘ ኤክስተርናል ኮልድ ኤር ኤንድ ዘስኪን ነው። በውጫዊ ቀዝቃዛ አየር እና በቆዳ መካከል ያሉ አካሎችን ሰውነታችንን ይከላከልልናል ማለት ነው። ሁለተኛው ደግሞ ትራፕ ዋርም ኤር ኢንቢትዊን ዘስኪን ኤንድ ዘ ሄር፣ እነዚህ ሞቃታማ አየርን አፍኖ በመያዝ የሰውነት ሙቀትን ሬጉሌት ያደርጋል፣ ሊቆጣጠራል ማለት ነው። ቸስት አካባቢ ሊኖር ይችላል፣ እግራችን አካባቢ ሊሆን ይችላል፣ ጸጉራችን ሊኖር ይችላል፣ የተለያየ ቦታ ይኖራል ማለት ነው። ስለዚህ ዋና ፈንክሽኑ ምንድን ነው ማለት ነው? ኢንሱሌት ዚ ሁማን በዲ እና ፊዚካል ባሪየር ቢትዊን ዘ ኤክስተርናል ኮልድ ኤር ኤንድ ዘ ስኪን ነው። ሁለተኛው ተግባሩ ደግሞ ዋርም ኤርን ትራፕ ማድረግ ነው። ሙቅ የሆነ አየር ወደ ቆዳችን እንዳይገባ ያደርጋል ማለት ነው። ሌላው ኔል ነው፣ ጥፍር ምንለው ነው። ፕሮቴክት ዘ አፐር ኤንድ ኦፍ ኢች ፊንገር ኤንድ ቱ ፍሮም ኢንጁሪ ነው። የላይኛውን የጣታችን እና የእግራችን ፓርት ምንድነው ከኢንጁሪ ከአደጋ ምን ማለት ነው መጠበቅ ነው ፈንክሽኑ ማለት ነው። ሴንሴሽን ዊዝ ሴንስ ኦፍ ተች ነው። ሴንስ ኦፍ ተች ንክኪ እንዲኖር ያደርግልናል፣ ሌላው ፈንክሽኑ ማለት ነው። ሌላው አራተኛው ኮምፖነንት ኦፍ ኢንተግመንታሪ ሲስተም የምንለው ግላንድ ነው፣ ወይም ደግሞ እጢዎች የምንላቸው ናቸው ማለት ነው። ሰክሬት ዲፍረንት ኬሚካልስ የተለያዩ ኬሚካሎችን ያመነጩልናል ማለት ነው። ኤክስክሬት ዋስት እነዚህ አላስፈላጊ ዋስቶችን ምን ያደርጋሉ? ኤክስክሬት ያደርጋሉ፣ ያስወግዳሉ ማለት ነው። ኩሊንግ ዳውን ዘ ቦዲ ሰውነታችንን እንዲቀዘቅዝ ያደርጋሉ። ሪሊዝ ኦይል ኢን ዘ ሄር ፎሊክስ ከጸጉር ስሮች አካባቢ ምን ኦይል ሆነ እንደ ዘይት ነገር እንዲወጣ ያደርጋሉ ማለት ነው። በላም መልኩ ሊሆን ይችላል፣ በተለያየ መልኩ እንዲወጣ ያደርጋሉ ማለት ነው። ፕሮዲውስ ኢር ዋክስ ፎር ፕሮቴክሽን የጆሮችን አካባቢ የኩክ የምንለው ዋክስን ፕሮዲውስ ያደርጋሉ። የኢር ዋክስ ደግሞ ፈንክሽኑ ምንድን ነው? ጆሮችን እንዳይጎዳ ያደርጋል ማለት ነው። ፕሮዲውስ ብረስት ፊድ ቱ ፊድ ዘ ቤቢ ሴቶች ላይ የጡታቸው አካባቢ ሚልክ ወተት እንዲያመነጭ ያደርጋል ማለት ነው። እነሱም ደግሞ ለቤቢውን ፊድ ለማድረግ ያገለግላል ማለት ነው። ኦኬ ሜጀር ስኪን ዲዚዝስ ኤንድ ዲስኦርደርስ የሚለው ስናይ እነዛ የቆዳ በሽታዎች ኮዝድ ባይ በተለያዩ በቫይረስ ሊመጡ ይችላሉ። ቫይራል
ቫይረስ ሊመጡ ይችላሉ። ባክቴሪያል ኮዝድ ባይ በባክቴሪያ ሊመጣ ይችላል። እንደገና በፓራሳይቶች፣ በፈንጋሎች፣ እንደገና በፕሬዘኖች ዲዚዝ ሊመጡ ይችላሉ። እንደገና ስኪን ካንሰር የምንለው ራሱ የቆዳ በሽታ ነው ማለት ነው። እነዚህ ስኪን ካንሰር የምንላቸውም አንዱ የቆዳ በሽታ ነው ማለት ነው። እነዚህ የቆዳ በሽታዎች ቫሪ ግሬትሊ ኢን ሲምፕተም ኤንድ ሰቨሪቲ፣ በምልክቶቻቸውና በክብደታቸው ይለያያሉ። አንዳንዱ በጣም የሆነ ሰቨር የሆነ ህመም ፔን አለው፣ አንዳንዱ ደግሞ ቀለል ያለ ፔን አለው ማለት ነው። ቴምፖራሪ ኦር ፐርማነንት ሊሆኑ ይችላሉ። የሆነ ሰዓት መጥተው ሊጠፉ ይችላሉ፣ ወይም ደግሞ ፐርማነንት በዘለቄታው ላይድኑ የማይድሉ በሽታዎች ሊኖሩ ይችላሉ ማለት ነው። ፔንለስ ኦር ፔንፉል፣ ህመም ያላቸውም ወይ ደግሞ የሌላቸውም የቆዳ በሽታዎች ሊኖሩ ይችላሉ ማለት ነው። ማይነር ኦር ሞር ሲሪየስ ኢሹስ፣ በጣም ቀላልና ከባድ ኢሹዎች ያለባቸውም እነሱም የቆዳ በሽታዎች ሊሆኑ ይችላሉ ማለት ነው። የመጀመሪያውን ስናይ እስኪ አሲን የሚለውን አሲን የምንለው ወይም ደግሞ ብጉር የምንለው ነገር ፊታችን አካባቢ፣ ኔክ አንገት አካባቢ፣ ሹልደር ቸስት እና አፐር ባክ አካባቢ ይገኛሉ ማለት ነው። የግንባር ላይ ብዙ ጊዜ ፊታችን ላይ፣ ጀርባችን ላይ፣ አንገት ላይ የሚከሰቱ በሽታዎች ናቸው እነዚህ ብጉር የምንላቸው። ሜይ ሊቭ ስካርስ ኦር ዳርክን ዘ ስኪን ኢፍ አንትሪትድ፣ ቶሎ ብለን በሜዲኬሽን ትሪት ካላረግ ነው የቆዳችን ማጥቆር ነገር፣ ጥቁረት ወይም ደግሞ ጠባሳ ነገር ሊፈጥር ይችላል ማለት ነው። ሲምፕተሞቹ ቲፕስ ላርጅ ሶሊድ ፔንፉል ላምፕ አንደር ዘ ስኪን ነው። ይሄ ምንድን ነው? የሆነ እንደ በትንንሹ ነገር እንደ ማበጥ ነገር፣ ትልልቅ የሆነ ጠጣር ነገር ናቸው። በጣም ህመም አላቸው። ህመም ያላቸው ነገሮች ሊፈጥርብን ይችላል ማለት ነው ቆዳችን ላይ። ኮዝድ ባይ ዌን ዘ ፖርስ ኦፍ ዩር ስኪን ቢከምስ ብሎክድ፣ እነዚህ የሰውነታችን የቆዳችን አንዳንድ ቀዳዳዎች ሲደፈኑና ዘይት እንዳያገኙ ኦይል እንዳያገኙ ሲያደርግልን ማለት ነው። ዴድ ስኪን ኦር ባክቴሪያ፣ በባክቴሪያዎች ወይም በሞቱ ቆዳዎች እነዚህ ከቨር ሲደረጉ አስን ወይም ብጉር የምንለው ነገር ሊፈጠር ይችላል ማለት ነው። ሌላውና ሁለተኛው ሮስኪያ የምንለው ነው። አሶሺየትድ ዊዝ ሬድነስ ነው። እሱም ደግሞ የሆነ የፊት መቅላት እንደ ፊት መቅላት ነገር ነው የሚፈጠረው ብዙ ጊዜ። እንደገና ደግሞ ምልክቶቹ ኤንድ ጎ አንዳንዴ ይመጡና በራሳቸው ይጠፋሉ፣ በራሳቸው ይመጣሉ። በራሳቸው ፀሐይ ላይ ብዙ ጊዜ በመቀመጥ ፀሐይ ላይ በመሆን የሚመጡ በሽታዎች ናቸው። ኤክስፒሪንሲንግ ኢሞሽናል ስትረስ፣ እነዚህ በጭንቀት የሚፈጠሩ በሽታዎች ናቸው ማለት ነው። የቆዳ በሽታ ነው ማለት ነው ሮዝኪያ የምንለው ማለት ነው። መቅላት ነገር ነው ብዙ ጊዜ ፀሐይ ላይ ብዙ ጊዜ ከማሳለፍ እና በስትረስ የሚመጣ የቆዳ በሽታ ነው ማለት ነው። ኤክሴማ የምንለው ድራይነስ ኤንድ ሪከሪንግ ስኪን ራሽስ ነው። የቆዳ መድረቅ እና ተደጋጋሚ ሽፍታዎች ፊት ላይ፣ እጅ ላይ፣ ሹለር አካባቢ ላይ ሲወጡ ነው እነዚህ ኤክሴማ የምንለው ማለት ነው። ካራክተራይዝድ ባይ ሬድነስ ስኪን ስዊሊንግ፣ እጅ አካባቢ እዚህ አካባቢ ቀይ መሆን መቅላት ነገር፣ እንደገና ደግሞ ማበጥ ስኪን ስዊሊንግ ማበጥ ኢቲሲንግ ማሳከክ ነገር፣ ድራይነስ መድረቅ ነገር፣ ክራስቲንግ እንደ መሰነጣጠቅ ቅርፊት ነገር መስራት፣ ክራኪንግ መሰነጣጠቅና መድማት ብሌዲንግ ሊያስከትል ይችላል ማለት ነው። ኤክሲማ የምንለው የቆዳ በሽታ። ሌላው ሂቭስ የምንለው ነው። ሂቭስ የምንለው ኢቲኪ ዌልት ዛት አር ሬዝድ አፕ ፍሮም ዘ ኖርማል ሌየር ኦፍ ዘ ስኪን፣ ከተለመደው የቆዳ ሽፋን ላይ የሚፈጠሩ እነዚህ እንደ ማሳከክ እና እብጠት ይፈጥራል ማለት ነው። ይሄ ሂቭስ የምንለው ማለት ነው። በምንድን ነው ኮዙ? ኮዝድ ባይ አለርጂክ ሪያክሽን ነው። ይሄ በአለርጂዎች ስትረስ፣ ጭንቀት፣ ኢልነስ ብዙ ጊዜ በመታመም እና ታይት ክሎዝ እነዚህ ጠባብ ልብሶች ስንለብስ የሚፈጠር የቆዳ በሽታ ነው ማለት ነው። ይሄ ሂቭስ የምንለው ሌላ ዋርትስ ነው። ይሄ ዋርትስ ኪንታሮት የምንለው ነው። ይሄ ዋርትስ የምንለው ኪንታሮት ኦከርድ ኦን ሁማንስ ሃንድ ኦር ፊት ነው። ብዙ ጊዜ እጅ ላይ ወይም እግር ላይ ነው። እንደገና ደግሞ ሌሎች ቦታዎችም የአይን አካባቢ እንደገና ወደ ፊንጢጣ አካባቢ ሊፈጠር ይችላል ማለት ነው። ኮዝድ ባይ ቫይራል ኢንፌክሽን ነው። በቫይረሶች ሊመጣ ይችላል ማለት ነው። ስፔሻሊ ባይ ሂውማን ፓፒሊዮን ቫይረስ ኤችፒቪ በሚባለው ቫይረስ ነው የሚፈጠረው ማለት ነው። ዘይ ኦፍን ጎ አዌይ ኦን ዘር አውን፣ በራሳቸው ሊጠፉ ይችላሉ። ይህኛው ኪንታሮት ዋርትስ የሚባለው በሽታ በራሱ ጊዜ ሊጠፋ ይችላል። ትሪት የምናደርገው ደግሞ ዊዝ ሊኩድ ናይትሮጅን ኦር ሜዲኬትድ ክሬምስ ነው። ይህ ሊኩድ ናይትሮጅን እና ሜዲኬትድ ክሬምስ በሚቀቡ ክሬሞች ትሪት ልናደርገው የምንችለው ማለት ነው።
ማነው ይሄ ዋርትስ ምንለው? ሌላው ይሄ ኮልድ ሶር ምንለው ወይም ደግሞ ምች የሚባለው ነገር ሬድ ነው። ፊታችን አካባቢ ብዙ ጊዜ ወደ ከንፈራችን አካባቢ እንደ ቀይ ነገር ይሆንና ፍሉድ ፊልድ ብሊስተር ፋውንድ ኒር ዘ ማውዝ ነው። ሬድ ነው፣ ቀይ ነገር ነው። ፈሳሽ የቋጠረ ቆዳ ይሄ አፋችን አካባቢ የሚፈጠረው ማለት ነው። ዘ ሶር ኢትሰልፍ ኢዝ ፔይንፉል ኦር ዴሊኬት ነው። ብዙ ጊዜ በጣም ህመም አለው ማለት ነው። ሲምፕተሙ ደግሞ ምን ነው? ኢቲቺንግ እንደ ማሳከክ ነገር burning sensation on the site before the sore is visible. ይሄ ምቹ ከመታየቱ በፊት የሆነ ህመም ይኖረዋል ማለት ነው። ይሄ ማቃጠል ነገር ይኖረዋል ማለት ነው። caused by herpes simplex virus ነው። herpes simplex virus በሚባለው ነው የሚመጣው ማለት ነው። and there is no known cure for the virus. ብዙ ጊዜ የታወቀ ማለት በሰዎች በልማድ አንዳንድ መድኃኒቶች ሊያደርጉ ይችላሉ፣ ነገር ግን ይሄን የሚባል የታወቀ መድኃኒት የለውም ማለት ነው። ሌላው ካርበንክል ምንለው ነው። ካርበንክል ምንለው የቆዳ በሽታ ወይም ደግሞ ቡጉንጅ ምንለው ነው። produces when staphylococcus aureus bacteria makes their way into the hair follic and cause an infection ነው። staphylococcus የሚባለው staphylococcus aureus bacteria ወደ ጸጉር ስር ውስጥ ገብተው ኢንፌክሽን ሲፈጥሩ የሚከሰት የቆዳ በሽታ ነው ማለት ነው። ካርበንክል ምንለው ማለት ነው። ሬድ ነው፣ ብዙ ጊዜ እንደ ቀይ ነገር ነው። ኢሪቴትድ ላምፍ ነው። ኤኒ ሳይዝ፣ በሳይዛቸው ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል። ላምፍ ኪውክሊ ፊልስ ዊዝ ፐስ ኤንድ ቢከምስ ስወለን። ይሄ እብጠቱ የሆነ መገል ነገር ይቋጠርና ከዛ በራሱ ጊዜ ይፈነዳል ማለት ነው። የሆነ ቀዳዳዎች ይኖሩታል ማለት ነው። ሲምፕተሞቹ ታየርድነስ፣ እንደ መድከም ነገር፣ ማሳከክ ነገር፣ እንደ ፌቨር ነገር ይኖረዋል ማለት ነው። አንቲባክቴሪያል ወሽስ ትሪት ማድረግ እንችላለን ማለት ነው። ማነው ይሄ ካርበንክል ምንለው ማለት ነው። ሌላው ብሊስተር ምንለው ነው። ይሄ ብሊስተር እግራችን ወይም ደግሞ እጅ ላይ ወይም እግር ላይ ውሃ ቋጥሮ የሚያብጠው ይሄ በብል፣ እንደ በብል ነገር በብሎ ፍሉድ አንደር ዘ ስኪን ነው። ቆዳ ላይ እንደ በብል ነገር ይፈጥርና ያብጣል ማለት ነው። ዋተሪ ሊኩዊድ ነው። ኢንሳይድ ብሊስተር ኢዝ ኮልድ ሴረም። እንደ ውሃ ፈሳሽ ነገር ያለው ይህ ብሊስተር ውስጥ ያለው ሴረም እንለዋለን። ያቺ ሊኩዊድ ፓርታማ ኢፍ ዘ ብሊስተር ሪሜንስ አን ኦፕንድ፣ እሱ ማይፈነዳ ከሆነ ወይም ደግሞ ማናፈነዳው ከሆነ ሴረም ካን ፕሮቫይድ ናቹራል ፕሮቴክሽን ፎር ዘ ስኪን ነው። ማይፈነዳ ከሆነ አንዳንዴ ለቆዳችን እንደ ተፈጥሮ ሆኖ ይከላከልልናል ማለት ነው። እሱም ደግሞ በምንድን ነው ትሪት የምናደርገው የምንከላከለው በምንድን ነው ወይ ደግሞ የሚድነው ይሄ ብሊስተር የሚባለው ዋሽ ሃንድ ኤንድ ብሊስተር ባይ ሶፕ ኤንድ ዋርም ዋተር ነው። እጃችን በሳሙናና በሙቅ ውሃ በመታጠፍ ነው። ብዙ ጊዜ ስዋፕ ብሊስተር ባይ አዮዲን፣ በአዮዲን ስዋፕ ብሊስተር ባይ አዮዲን ነው። ውሃ የቋጠረበት ቦታ በአዮዲን መጥረግ፣ እንደገና ደግሞ ስትራላይዝ ክሊን ሻርፕ ኔድል ዊዝ ረቢንግ አልኮል ነው። ይሄ ምንድን ነው? ንጹህና ስትራላይዝ በሆነ መርፌ በአልኮል አርገን በአልኮል ማጠብ ነው ማለት ነው ያለብን። አክቲኒክ ኬራቶሲስ ምንለው እሱ ደግሞ ምንድን ነው? ኢት ኢዝ ኤ ራፍ ስካሊ ፓች ኦን ዘ ስኪን ዛት ዴቨሎፕስ ፍሮም ይርስ ኦፍ ሰን ኤክስፖዠር ነው። ለአመታት በፀሐይ መጋለጥ ምክንያት የሚበቅለው በቆዳ ላይ ሻካራ ነገር ይፈጥራል። ጠፍጣፋ ነጣፍ ነገር ነው ማለት ነው። ኢት ኢዝ ኦፍን ፋውንድ ኦን ዘ ፌስ ብዙ ጊዜ ፌስ አካባቢ ፊት ላይ ሊፕስ ኢርስ ፎርአርምስ ስካልፕ የቆዳችን አካባቢ ኔክ የአንገት አካባቢ ባክ ኦፍ ዘ አንድ ከእጃችን ጀርባ አካባቢ ሊፈጠር ይችላል ማለት ነው። የአክቲኒክ ኬራሶሲስ ምንለው ማለት ነው። ሌተክስ አለርጂ ደግሞ ምንለው ሪያክሽን ቱ ሰርቴን ፕሮቲን ፋውንድ ኢን ናቹራል ረበር ላቴክስ የፕሮዳክት ሜድ ፍሮም ዘ ረበር ትሪ ምንለው ነው። ይህ ምንድነው? ተፈጥሯዊ ፕላስቲክ ካላቸው ትሮት ስዎሊንግ ረበር ላቴክስ ምንለው a product made from rubber tree rubber tree የሚዘጋጅ ነው ማለት ነው። it may cause itchy skin and hives ምን ይኖረዋል? የማሳከክ ነገር እንደ hives ነገር ይኖረዋል ማለት ነው። cause throat swelling ይኖረዋል፣ የጉሮሮ ማበጥ። cervic difficulty for breathing ያተነፋፈስ ችግር ሊፈጥር ይችላል ማለት ነው። ላቴክስ አለርጂ የምንለው ማለት ነው። ሌላውና የመጨረሻው የቺክን ፖክስ የምንለው ነው። ይህ ወይም ቺክን ፖክስ ወይም ኩፍኝ የምንለው ምን አይነት ፕሮፐርቲዎች አሉ? ኢቲቺ ነው፣ ያሳክካል። ሬድ ራሽ ዛት ብሬክስ አውት ኦን ዘ ፌስ ስካልፕ ቸስት አርም ኤንድ ሌግ። ይሄ ፌስ አካባቢ ፊት ላይ ሊሆን ይችላል፣ ስካልፕ የራስ ቅል ላይ ሊሆን፣ ቸስት ደረት አካባቢ፣ አርም እንደገና ደግሞ ጡንቻ ወይም ደግሞ እግር አካባቢ ሊፈጠር ይችላል ማለት ነው። ፊል ዊዝ ክሊር ፍሉድ rupture and
ደን ተርነስ ክራስቲ ምንድን ነው? እነዚህ ስፖቶቹ ስፖት ምንላቸው እንደ ነጥብ ነገር ይሄ ያበጠው ቦታ ምን ይፈጥራል? ቶሎ ይሰበራሉ፣ ራፕቸር ይሆናሉ፣ ስነጣጠቃሉ። እንደ ነጥብ አይነቱን ማለት ክረስ ቅርፊት ነገር ይፈጥራሉ ማለት ነው። ኢት ኢዝ አን ኢንፌክሽን ኮዝድ ባይ ቫሪሴላ ዞስተር ቫይረስ ከሚባለው ነው የሚፈጠረው ማለት ነው። ኦኬ ተማሪዎች፣ የዛሬውን ክላሳችን እዚህ ላይ እንጨርሳለን። ኔክስት በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።